ዓለም ወደ አንድ መንደርነት ተለውጣለች በተባለበት በዚህ ዘመን የሰው ልጅ አካላዊም አይምሮአዊም ስነ ልቦናዊም ነጻነቱ ተገፋል። የሰው ልጅን ህይወት ይጠቅማል ይለውጣል የተባለው ቴክኖሎጂ እንኳን ባሪያ አድርጎታል። እኛ እንደ ሰው እንደ ዜጋ በዚህ ዓለም ስንኖር ሚናችን ምንድነው ብለን እንድንጠይቅ አሁን ያለው ሁኔታ ያስገድደናል። ሳንፈልግ እንሞታለን። ሳንፈልግ እንሰደዳለን። እንፈናቀናለን። እንበተናለን። በየለቱ ምን ተፈጥሮ ይሆን በሚል ስጋት እንናጣለን። ሌሎች በወሰኑልን ውሳኔ ህይወታችንን እየመራን ስለሆነ በአለማችን ሰሞኑን ዋንኛ የመነጋገሪያ ዜና የኒኩለር ጦርነት ስጋትና የሶስተኛው ዓለም ጦርነት ይቀሰቀሳል ፍራቻ ነው። ለነስተነን የተከበራችሁ በመላው ዓለም የምትኖሩ አድማጭ ተመልካቾቻችን እንደምሰንብታችኋል። ለነስተነን አድማጭ ተመልካቾቻችን እንደተለመደው አዲስ ቅኝት ኒው ፐርስፔክቲቭ የሚዲያ አገልግሎት ሳምንታዊ መሰናዶን ይዞ ወደ እናንተ መጥቷል። ሳምንቶችንን ጠብቀን የዜና ትንታኔያችንን ወደ እናንተ እናደርሳለን። ሶሲ ቀደም ብላ እንደነገረቻችሁ እንግዲህ ዓለማችን በጣም አሳዛኝ በሆነ ስጋት ውስጥ ትገኛለች። የኒኩለር ጦርነት ሊከሰቀስ ነው ወይ? ሶስተኛ የዓለም ጦርነት ሊጀመር ነው ወይ የሚለው ስጋት የብዙዎች መነጋገሪያ ሆኗል። ሚዲያዎች ስለዚህ ጉዳይ ለይት ተቀን ያወሩ ነው የሚገኙት። በሀገራችንም እንደዚሁ ሶሲ በጣም በርካታ ስጋቶች እና ችግሮች እየተከሰቱ ነው። የረሃብ አደጋ አንዣቧል። የፖለቲካ ጦርነት በአዲስ መንገድ አገርሽቷል። እንደዚሁም ደግሞ የመንግስት በሚከተለው ፖሊሲ ምክንያት በርካቶች እየተፈናቀሉ ነው። የኑሮ ውድነቱ ሰማይ ወጥቷል። የፖለቲካ ፓርቲዎች ተከፋፍለዋል። ኢዜማ ዋንኛው የመንግስት ደጋፊ ፓርቲ የሚባለው ኢዜማ ፓርቲ አመራር አባላት የሆኑት አቶ አንዷለም አራጌና አቶ የሽዋስ አሰፋ በመንግስት ላይ ያላቸውን ቅሬታና እስካሁን ድረስ ተስፋ አድርገው የነበረበት ጉዳይ ሳይፈጸም መቅረቱን በተስፋ መቁረጥ ማደባባይ ሲናገሩ ተሰምተዋል። እና እነዚህና የመሳሰሉት ነገሮች በሀገራችንም በአለምም ላይ የተደመጡ ጉዳዮች ናቸው። በእነዚሁ ላይ አተኩረን እንግዲህ እስከ ፍጻሜው እንዘልቃለን። እናንተ እንደተለመደው ላይክ እያረጋችሁ፣ ሰብስክራይብ እያረጋችሁ፣ ሼር እያረጋችሁ እና አስተያየቶቻችሁን ደግሞ በአስተያየት መስጫችን ላይ እያሰፈራችሁ እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። የኛ ሰብስክራይብ ደግሞ ምንድን ነው ብለናል? ጣታችሁ ላይ ያለችሁ ጣቶቻችሁ ሁሉ ጊዜም ስራ እንዳይፈቱ በተለይ አመልካች ጣታችሁ አንዴ ነካ ታረጉታላችሁ። የተለያዩ ዝግጅቶቻችን ደግሞ እንዲደርሷችሁ የደውሏን ምልክት ተጫኑ። መልካም ቆይታ። እንደዚህ ባልተጠበቀና በፈጠነ ሁኔታ የሶስተኛው ዓለም ጦርነት ሊጀመር ነው ተብሎ ስጋት ውስጥ መውደቃችን ነገር ነው። በጣም ፈጣን እንዴት እዚህ ደረጃ ላይ እንደደረሰና እዚህ ስጋት ውስጥ እንደወደቀን ራሱ ለብዙዎች አስደንጋጭ የሆነ ክስተት ነው የተፈጠረው። ከዚህ በፊት የነበሩትን ሁለት የዓለም ጦርነቶች አካሄድ አጀማመር ስትመለከቺ almost የተጠበቀ ነበር ማለት ይቻላል። የአንደኛ ዓለም ጦርነት ሁለት ምክንያቶች ነበሩት። አንደኛው ኢሚዲየት ኮዙ በሰርቢያ ውስጥ የተፈጠረው የልዑሉ መገደል ነው ቢባልም ዋንኛው የጥሬ ዕቃ አቅርቦት ፍላጎትና የካፒታሊዝም በአውሮፓ መስፋፋትና የቅኝ ግዛት አገሮችን በተለይ አፍሪካን ቅኝ ማድረግ ፍላጎትና በዛ የተፈጠረ ሽሚያ የወለደው ነው። ሁለተኛው ዓለም ጦርነት ደግሞ እንግዲህ ፋሽዝምና ናዚዝም የወለደውና የሰው ልጅ የተሳሳተ የፖለቲካ አስተያየትና ዘረኛ አመለካከት የወለደው ዞሮ እሱም ቢሆን የአንደኛው ዓለም ጦርነት ባይ ፕሮዳክት ነው ውጤት ነው ተብሎ ነው የሚታመነውና ሶስተኛው ዓለም ጦርነት ደግሞ እንግዲህ መነሻው ምንድነው ሊሆን የሚችለው ካልሽ
ብዙ ምክንያቶች ሊኖሩ ይችላሉ። ዞሮ ዞሮ ኢኮኖሚ አንዱ ጉዳይ ነው። ከዛ ውጪ ደግሞ ሽሚያና ፉክክር በሀገራት መካከል ያለ ሊበልጥ ፉክክር ሌላው ነው። ሁለተኛ ኦቶሪቴሪያኒዝም እኔ ብቻ ነኝ ማቀለህ የሚልና በጥቂት ግለሰቦች ላይ የተንጠለጠለ ፖለቲካ ውሳኔ አለማችንን ወደ አልተፈለገ አቅጣጫ እንደሚመራትና ሶስተኛ ዓለም ጦርነትን ሊያስከትል እንደሚችል ታሪክ ጸሐፊዎችም ፖለቲካ አዋቂዎችም ሲገምቱ ኖረዋል። ነገር ግን ከዩክሬን ጦርነት መቀስቀስና ከቭላድሚር ፑቲን ዩክሬንን በጦር ለመያዝና እርምጃ ለመውሰድ ከተንቀሳቀሱ በኋላ ግን ጉዳዩ በፍጥነትና ባልተጠበቀ ሁኔታ ሶስተኛ ጦርነት ስጋትን አስከትሏል። ያን ብቻ ሳይሆን እንግዲህ ሶስተኛ ዓለም ጦርነት ከዚህ በፊት እንደነበሩ ጦርነቶች ኮንቬንሽናልና መደበኛ የውጊያ ብቻ ሳይሆን መደበኛ ያልሆኑ ከዚህ በፊት ጥቅም ላይ ያልዋሉ የኒኩለር ጦር መሳሪያዎችም ጥቅም ላይ እንዲውሉ ሊያደርግ የሚችል እና አደገኛ የሆነ ሰብአዊ ፍጡርን ሊያጠፋ የሚችል ስጋት የሚያስከትል በመሆኑ ብዙዎች ስጋት ላይ ወድቀዋል። እንደምታውቁት ሰሞኑን በዩክሬን ከተከሰተው ጦርነት ጋር በተያያዘ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የሚባለውና ካናዳ ማባል የሆነችበት ኔቶ አጥብቀው የዩክሬን ፕሬዝዳንት ቭላድሚር ዜሌንስኪ ለሁሉም ፓርላማዎች ለፈረንሳይ፣ ለእንግሊዝ፣ ለአሜሪካ፣ ለካናዳ እየዞሩ በስካይፕ ንግግር አድርገዋል። አጥብቀው የጠየቁት ጥያቄ የኖፍላይ ዞን በዩክሬን ላይ እንዲታወጅ ነው እና ይሄንንም ኔቶ እንዲያደርግ ነው ግፊት ያደረጉት። ነገር ግን በግልጽ አቋማቸውን እንዳስቀመጡት የኔቶ አባላት በምንም ተአምር የኖፍላይ ዞን እርምጃ ውስጥ አንገባም፣ ያ ማለት ቀጥታ ሶስተኛ ዓለም ጦርነትን ማወጅና መቀላቀል ነው ብለዋል። ነገር ግን እስከ መቼ ይሄንን ነገር አፍነው እንቢ ብለው ይቀጥላሉ የሚለው ጥያቄ ደግሞ ሌላ ያልተመለሰ ጥያቄ ነው። እስከ መቼስ ቭላድሚር ፑቲን በአየር የዩክሬንን የመቱ ሲቪሊያን ላይ ይሄን ያህል ጥፋት እየደረሰ በሼል በማምሸል ነው የሚሉት አይደለም፣ በመድፍና በተለያዩ ከባድ መሳሪያዎች የደበደቡ አገሪቱ ከጥቅም ውጪ የሆነች ነው። ከሶስት ሚሊዮን በላይ የሚሆን ዜጎችም ተሰደዋል፣ በመላው አውሮፓ ተሰደዋል፣ ወደ ካናዳም እየመጡ ነው ያሉት። እና ይሄንን እስከ መቼ ታግሰው ይዘልቃሉ? የሆነ ድንበር አለ፣ የሆነ አይደለም የሆነ የሚያልፉት ነገር ይኖራል። ያን ጊዜ መቀላቀላቸው አይቀርም። ያ ደግሞ በቀጥታ ሶስተኛ ዓለም ጦርነትን ይወልዳል ተብሎ አንወሰዳል። ትላንትናም ጃስቲን ትሩዶ የአውሮፓ ህብረት ላይ ስብሰባ ነበራቸው እና ምንድን ነው ያሉት? ሚስ ካልኩሌተር ናቸው ፑቲን እና የተከፋፈልን መስሏቸው ነበረ፣ ግን እኛ አልተከፋፈልንም እና በአሁኑ ሰዓት አንድ ላይ መቆም አለብን ብለው አጥብቀው ሲናገሩ ነበር እና ተሰብሳቢዎቹም በጭብጨባ ነው የደገፏቸው። አዎ፣ እንግዲህ ምዕራባውያን በአብዛኛው ተጠያቂነቱን ሙሉ በሙሉ በቭላድሚር ፑቲን ላይ ነው የደፈደፉት። እንዲሁም የሩሲያ ባለሀብቶች በቭላድሚር ፑቲን ዙሪያ ያሉ የሩሲያ ባለሀብቶች ሀብታቸው በአጠቃላይ ከምዕራባውያን ኢኮኖሚ ውስጥ ፍሪዝ እንዲሆንና ስራ ላይ እንዳይውል ተደርጓል። ያላቸውን የኢኮኖሚ አቅም ሁሉ እንዲያጡ የሚችሉትን እያደረጉ ነው ያሉት። ሚስካልኩሌት አድርገው ጦርነቱን የጀመሩት ይሄን ሚስካልኩሌሽን በምዕራባውያን መዳከም ተዳክመዋል ብሎ በማሰብ አንድ ላይ አይቆምም ብሎ በማሰብ ነው እንዲህ ያለ ያልተገባ ድምዳሜ ላይ ደረሱትና ጦርነት ውስጥ የገቡት። ነገር ግን እሳቸው እንደሚያስቡት እኛ የተከፋፈልን አይደለንም፣ ዲሞክራሲን ሴፍ ካላደረግን፣ ሰባዊ መብት እንዲከበር ካላደረግን፣ በእንዲህ ያለ አስቸጋሪ ሁኔታ ውስጥ የሀገራት ሉዓላዊነት ሲጣስ አንድ ላይ መቆም ካልቻልን ቀስ በቀስ ሁላችንንም እጣፈንታችን ከዩክሬን ጋር ተመሳሳይ ስለሆነ በምንም ተአምር ዩክሬን ላይ የደረሰውን ነገር እጃችንን አጣጥፈን ልንቀመጥ አንችልም በሚል ነው እንግዲህ የተቀላቀሉት። ነገር ግን ሩሲያም በራሷ በኩል በቭላድሚር ፑቲን በኩል ካልኩሌት ያደረጉትና
መልስ ሊያገኙት የፈለጉት ውጤት አለ። በሳቸው የፖለቲካ እይታ ደግሞ በመራባያን በኩል የሚደረገው ነገር ትክክል እንዳልሆነ ነው የገለጹ ያሉት። እነዚህኞቹ ለሚያደርጉት የኢኮኖሚ ማዕቀብ እሳቸውም ያቀፋ ኢኮኖሚ ማዕቀብ እያደረጉ ነው ያሉት። የጀርመን ኢኮኖሚ በእጅጉ ፈተና ላይ ይወደቀ ነው ያለው። እንደምታውቁ ጀርመን ሙሉ በሙሉ የጋዝ ፍጆታዋንና የነዳጅ ፍጆታዋን ከሩሲያ ስለምታገኝ ማለት ነው። አሁን በእኛ በኩል አናቋርጥ የነዳጅ አቅርቦት ከሀገራት ጋር ስምምነት ገብተናል የነጋድን ያለነው እነሱ ዶላር እንዳንጠቀም አድርገውናል። ስለዚህ እኛ ግን ግንኙነቱን አናቋርጥም ነዳጁን እንልካለን ሩሲያነች የምትለው ትላንትናና ነግ ነገር ግን ክፍያውን በሩብል እንዲከፍሉን እንፈልጋለን በሩሲያ ገንዘብ ማለት ነው የሚል በዶላር ላይ የተሰነዘረ አጻፋዊ ምላሽ ሰጥተዋል ማለት ነው። እና እነዚህ ነገሮች ተደማምረው መጨረሻ ላይ የሚያስገኙት ጥቅል ውጤት ሶስተኛ ዓለም ጦርነት የሚባለውን መሆኑ አይቀርም ይላሉ ብዙዎች። ከዚህ በተጨማሪ ደግሞ የዲጂታል ጦርነቱ ከፍተኛ ደረጃ ላይ ደርሷል። ትላንትና የአሜሪካው ፕሬዝዳንት ጆ ባይደን በይፋ እንደተናገሩት የሳይበር ጥቃት ለመፈጸም ሩሲያ ዝግጅት ላይ ነችና የሳይበር ጥቃቱ ደግሞ በከፍተኛ ደረጃ የኢኮኖሚ የሳይበር ኢኮኖሚውን በዲጂታል ሲስተም ላይ ተመሰረተውን ኢኮኖሚ ሽባ ሊያደርገው ይችላል ከፍተኛ አደጋ ሊያስከትል ይችላል። ስለዚህ ይሄም እንግዲህ የዓለምን ኢኮኖሚ አው ሊያዛባ ይችላል የሚል ነው። እና ጦርነቱ ዘርፈ ብዙ ነው። በሳይበር የሚካሄደው ጦርነት አለ። በይፋ ኮንቬንሽናሊ በጦር መሳሪያ የሚካሄደው ጦርነት አለ። ከዛ በተጨማሪ ደግሞ የተደቀነው ትልቁ ስጋት የኒኩለር መሳሪያን ጥቅም ላይ ልታውል ትችላለች ሩሲያ የሚለው ስጋት ነው። የኒኩለር መሳሪያ ጥቅም ላይ ከዋለ ምዕራባውያን ዝም ይላሉ ወይ? እንዴት ጥያቄ ሌላው አሳሳቢ ጉዳይ ነው። ስለዚህ እነዚህ ነገሮች ናቸው እንግዲህ ተደማምረው ዓለምን ወደ ኒኩለር ጦርነት ስጋት እና ወደ ሶስተኛ ዓለም ጦርነት ስጋት እየከተቷት ያሉት ማለት ነው። በኢትዮጵያ በኩልም ጦርነቱ፣ ረሃቡ፣ አለመረጋጋቱ፣ ስደቱ፣ መሞቱ በየቀኑ ነው። እንደውም ትላንት ነው ሌላ ደግሞ በሱዳን በኩል ጦርነት ጀመረ እየተባለ ነው። አዎ ጦርነቱ አልቆመም። ምንም እንኳን ዛሬ በተሰማው ዜና የኢትዮጵያ መንግስት ድጋሚ ለሁለተኛ ጊዜ የተናጠል የተኩስ አቁም ስምምነት አድርጓል ለሰላም ሲባል የሚል ፍላጎቱን ዛሬ ቢያሳይም የቲፒኤልኤፍ ተዋጊዎች ግን ውጊያቸውን እንደቀጠሉ ነው። በተለይ በአፋርና በአማራ ክልል በተለይ በሁመራ አካባቢ ጦርነታቸውን አጠናክረው ቀጥለዋል። ዛሬም እንደተሰማው በረከት በሚባለው አካባቢ ጦርነት በይፋ እየተካሄደ ነው። ሁለት ሶስት ቀን ተከታታይ ሲካሄድ የነበረ በከባድ መሳሪያ የታጀበ ጦርነት ነው እየተካሄደ ያለው ነው የተባለው። እንግዲህ ይሄ መንግስት ተኩስ አቁም አድርግ ያለው እያለ ቲፒኤልኤፍ ጦርነቱን መቀጠሉ ምንድነው ፖለቲካሊ ያለው ትርጓሜ? መንግስት ለምንድነው እንዲህ ያለ መለሳለስ የፈለገው? ምናልባት ከአሜሪካኖች ሊጣልበት በሂደት ላይ ያለውን የኤችአር 6600 እና ሌላኛው ሁለተኛውም ህግ አለ 13 ስንት ነው የሚባለው ሁለቱ ህጎች እንዳይጸድቁ እንደ መደለያ ወይም እንደ ማባበያ ሊያቀርበው ፈልጎ ነው ተኩስ አቁም አድርጌያለሁ ያለው ወይንስ በትክክል ተኩስ አቁም ፈልጎ ነው? አዎ የትግራይ ረሃቡን ፈርተው ወደ አማራ ክልል እየተሰደዱ ስለሆነ እሱንም ጠቀስ አርገውታል ያንዲ ቆምና እዛው ትግራይ ውስጥ ሆነው እርዳታውንም እንዲያገኙ በሚል እሱንም አንስቶታል። ግን ይሄ ብቻ በቂ ነው ወይ ነው? በኢትዮጵያ ውስጥ ያለው እንግዲህ ኢትዮጵያ ከአሁን እንዲህ በተወሳሰበው የዓለም ፖለቲካ ውስጥ ምዕራባውያንም ሆኑ ምስራቃውያኑ ሩሲያና ቻይና ያሉበት ቡድንም ሆነ ከኢትዮጵያ ጋር ከፍተኛ ኢኮኖሚ እና የፖለቲካ ትስስር ያለው ምዕራቡ ዓለም በራሱ ችግር ውስጥ ተዘፍቆ ያለበት ሁኔታ ነው ያለው። የእርዳታ አቅርቦት በአለም ላይ የተባበሩት መንግስታት በቅርብ ቀን ይፋ እንዳደረገው ካቀረባቸው የእርዳታ ይድረሱልኝ ጥያቄዎች በዩኒሴፍ በኩል በወርልድ ፉድ ፕሮግራም በኩል በተለያዩ ተቋማቱ በኩል
ለተቸገሩ ሀገራት የሚሰጠው እርዳታ እንደበፊቱ ሊቀርብለት እንዳልቻለና ሀገራት ሙሉ በሙሉ ትኩረታቸውን ዩክሬን ላይ በማድረጋቸው ምክንያት ሰብአዊ እርዳታዎች ችግር ላይ የወደቁ መሆናቸውን ይፋ አድርጓል። ይሄ በቀጥታ ሆነ በተዘዋዋሪ እንደ ኢትዮጵያ ያሉ ደሃ ሀገራት በቀጥታ የሚጎዳ ነው። እንደምታውቁት ትግራይ በሙሉ አቅሙ የሚዋጋ ክልል ይሁን እንጂ በሙሉ አቅሙ የትግራይ ተወላጆችን ሲያባላ ወይም ደግሞ በምግብ ራሳቸው እንዲችሉ ያላደረገ ክልል ነው። ለ30 አመት ስልጣን ላይ የነበረው ህወሓት ከሰራቸው ትልልቅ ግዙፍ ስህተቶች አንዱ የትግራይን ተወላጆች በሴፍቲ ኔት ታቅፎ በምግብ ለስራ እንዲ ጥገኛ ሆነው እንዲኖሩ ያደረገበት አሰራር ነው። በመጨረሻም እንግዲህ ምግብ ሲያጡ ለሚፈልገው አላማ ለጦርነትም እንዲያሰልፋቸው ለማድረግ ማለት ነው ካልኩሌት ተደርጎ በምግብ ጥገኛ እንዲሆኑ ተደርገው ነው የቆዩት። እነዚህ ሰዎች አሁን የምግብ እርዳታ በኢትዮጵያ መንግስት በኩል ስምምነት ስለሌለ ጦርነት ቀጠና ስለሆነ ድንበሮች ተዘግተዋል። እንደልብ የእርዳታ ምግብ አይገባም። ከዚህ ውጪ በቂ እርዳታም ደግሞ እየቀረበ አይደለም። ስለዚህ በዚህ የተነሳ ትግራይ ሰዎች ብቻ ሳይሆኑ በመላ ኢትዮጵያ ምርት ማምርቱ ጦርነት ላይ የነበሩ ክልሎች ሁሉ ለረሃብ መጋለጣቸው፣ ለተለያዩ ችግሮች፣ ለጤና ችግሮች መጋለጣቸው የማይቀር ነው። ስለዚህ እነዚህ ሰዎች ረሃብና ሌላ ምስቅልቅል ሁኔታ ሲያጋጥማቸው ሰብረው ህይወታቸውን ሊያተርፉ እንደሚችሉበት መሄዳቸው አይቀርም። ነገር ግን በኢትዮጵያ ውስጥ እንደምታውቁ የተፈጠረው በጣም ክፍፍ የተከፋፈለ ፖለቲካና በዘር ላይና በብሔር ላይ ተመሰረተ ፖለቲካ ደግሞ እንደ ቀድሞ ጊዜ በፊት እንደተከሰተው እንደ 77 ወይም እንደ 65ቱ ረሃብ ተነስተሽ አገሬ ነው ብለሽ ሌላ ቦታ ሄደሽ ህይወትሽን የምታተርፊበት ሁኔታ አይደለም። አሁን በፖለቲካው ምክንያት ከትግራይ ክልል ተነስተሽ አማራ ክልል ብትሄጂ አማሮች በየቦታው እየታረዱ በየቦታው መግቢያ አጥተው ባለበት ሁኔታ እንዴት ትላንትና ሲገሉን የነበሩ ሰዎችን እንቀበላለን የሚል ፖለቲካ መጥቷል። ስለዚህ መንግስት እንግዲህ እነዚህን ሁሉ እርስ በርስ የሚጋጩና አንዳንድ ጊዜ ራሱ መንግስት ሆን ብሎ የሚጠቀምባቸውና የሚያራግባቸውን የብሔር ተኮር ግጭቶች ስታይ በረሃብ ጊዜ ሰዎች እንደልብ ተንቀሳቅሰው ህይወታቸውን ሊያተርፉ የሚችሉበት እድል በጣም አናሳ ነው ማለት ነው። እና ይሄ ሁሉ የተነባበረ ሁኔታ ባለበት ሁኔታ ውስጥ የኢትዮጵያ መንግስት ምንድን ነው እያሰበ ያለው? ከፖለቲካ ፓርቲዎች ጋር ያለውን ልዩነት በማጥበብ ሰብአዊ እርዳታ ላይ የሰዎችን ህይወት የማትረፍ የሰዎችን ህይወት የማቆየት ጉዳይ ላይ ሊሰራ ይገባውም የሚለው ጥያቄ በጣም እየበረታ መጥቷል። መንግስት የኢትዮጵያ መንግስት ብቻ ሳይሆን በአለም ላይ ያሉ መንግስታት በየቀኑ ግጭትን እየፈበረኩ ግጭትን እየቀሰቀሱ ለጦርነት ለጥፋት ለፉክክር ለግድያ የሚያውሏቸው ቁጥር ስፍር የሌለው የሀብትና ንብረት ገንዘብ እንዴት ለሰባዊ ፍጥሩን ለመታደግ አያውሉትም የሚለው ጥያቄ ዘመናችን ወሳኙና መልስ ሊያገኝ የሚገባው ጥያቄ ነው። ግን ማን ነው የሚያዳምጠው ነው? ማን ነው አንድ ነገር ላይ እኮ ይረባረቡና የራሳቸውን ፍላጎት ብቻ ነው የሚያስፈጽሙት? አዎ እንደምታዩው አሁን በኢትዮጵያ ውስጥ ሰሞኑን ከተከሰቱት ሽኩቻዎች አንዱ የኦሮሚያ ክልል እንግዲህ ራሱን ያገነነ የወጣበት ሁኔታና ፕሬዝዳንቱም በቀደምለት እኛ ከሌላው ክልል በተለየ ሁኔታ ራሳችንን እያደራጀን ነው፣ በምግብ ሰብል ራሳችንን እየቻልን ነው፣ ስንዴ አንፈልግም የሚል በፍጹም እውነት የሌለው ኦሮሚያ የሚባለው ክልል ራሱን የቻለ ደሴትና ራሱን የቻለ ዓለም እስኪመስል ድረስ ግን እኮ እዛ ክልል እኮ ነው ሰዎች የሚታረዱት ሰዎች የሚሞቱት። ነው ሰሞሞቱ ብቻ አይደለም። የኦሮሚያ ክልል መሰረታዊ የሆነ የፖለቲካ የሰብአዊ መብት ጥሰት የሚፈጸምበት ክልል ብቻ መሆኑ አይደለም። የኦሮሚያ ክልል አንዱ የኢትዮጵያ ክልል ነው። ራሱን የቻለ አገር ሆኗል ብለን እስካልተቀበልን ድረስ ወይ በይፋ እስካልተነገረን ድረስ አንዱ በኢትዮጵያ ውስጥ ካሉ ክልሎች ወይም የፌዴራል አስተዳደሮች አንዱ ነው። ስለዚህ ይሄ ክልል እንዴት ነው ከሌላው ክልል ተለይቶ እሱ ብቻውን ሊበለጽግ የሚችለው?
ከሌላው ክልል ተለይቶ ከሌላው ሀገሪቱ አካባቢ ተለይቶ ለብቻው በር ዘግቶ ሊበላም ይችልበት ለብቻው በር ዘግቶ ሊበለጽግም ይችልበት ምክንያት ምንድነው የሚለው ጥያቄ መመለስ አለበት unless and otherwise ሌሎቹ ክልሎች ያንን ችግር ፈልገው ፈቅደውና ወደው ያመጡት ነው እኛ ሰላም ወዳድነን እኛ የተለየነን የሚልቡን እስካል መጣ ድረስ ማለት ነው ስለዚህ as part of the federal system የኦሮሚያ ክልልም አንዱ የኢትዮጵያ አስተዳደራዊ ክልል ነው የትግራይ ክልልም አንዱ አስተዳደራዊ ክልል ነው የቲፒኤልኤፍ ቡድን ሪፈረንደም ተካሄዶ ከተካሄደ ከተፈቀደ አሰራሩ ከፈቀደ ሪፈረንደም ተካሄዶ ራሴን ቻልኩ አገር ሆኛለሁ ስካላለ ድረስ ያለው በኢትዮጵያ አስተዳደር ክልል ነው ስለዚህ አሁን ወደ ሰላም መምጣት የሚያስፈልገው በመሪዎች በቡድኖች ፍላጎት ህይወቱ ያለፈ ያለው አላግባብ እየረገፈ ያለው ሰላማዊ ዜጋ ሴቶቹ ህፃናቱ እና ሌሎችም አቅመ ደካሞች ወደ ሰላማዊ ህይወታቸው ተመልሰው ህይወታቸውን እንዲያተርፉ ለማድረግ ይሄንን የማድረግ ግዴታ ደግሞ የኢትዮጵያ መንግስት ነው ከማንም በላይ ስለዚህ አሁን የጀመረው ለሰላም ያሳየው ፍላጎት በጣም የሚበረታታ ነው ነገር ግን በትግራይ ክልል የሚያሳየው የሰላም ፍላጎት ያንን ችግር ለመፍታት የሚያሳየው ፍላጎት በሌሎች ጦርነት በሌለባቸው አካባቢዎች እየተካሄዱ ያሉ ይፋዊ ያልሆኑ ጦርነቶች ነው ለማስቆም መስራት መቻል አለበት በኦሮሚያ ክልል ግን በንጹሃን ላይ በማይኖሪቲ ግሩፖች ላይ እየተካሄዱ ያሉ ግድያዎች ጥፋቶችን ማስቆም አለበት ያ ብቻ አይደለም የሰዎችን የመስራት የማብላት ህይወታቸውን የማቆየት እንቅስቃሴ ሁሉ የመምራት ኃላፊነት የመንግስት ኃላፊነት ነው ነገሮችን አድምቆ በማውራት ከለርፉል ነገር በመናገር ሚስቺፍ በማድረግ ወይ ፐርስ ምንሽ ያልተገባ ኢሉዥን በመፍጠር ወነታው ማምለጥ የሚቻል አይመስለኝም ዞሮ ዞሮ ወነታው ሄዶ መገለጡ አይቀርም የወሎ ረሃብም ተደብቆ ቆይቶ ነው መጨረሻ ላይ የተገለጠው ስለዚህ አሁን ረሃብ እየወጣ ነው በዛን ዘመን ያየናቸው አሰቃቂ አይነት ረሃብ ምስሎችና ፎቶግራፎች እየታዩ ነው ስለዚህ እነዚህ ነገሮች ሲወጡ ዞሮ ዞሮ ሐላፊነቱ የማን ነው የኢትዮጵያ በስልጣን ላይ ያለው መንግስት ነው ስለዚህ ከዚህ ሊያመልጥ አይችልም የአሜሪካ መንግስት ኤችአር 6600 የሚባለው ህግንም ሆነ ሌላኛውን ህግ አጸደቀም አላጸደቀም ዜጎቹን የማስተዳደር ዜጎቹን የማብላት የዜጎቹን ደህንነት አካላዊ ሆነ አምሮአዊ ጤንነት እና ደህንነት የማስጠበቅ ኃላፊነት የኢትዮጵያ መንግስት ነው በቅድሚያ የአሜሪካንን ህግ ከመፍራትና ከአሜሪካ ህግ አድኑኝ ብሎ ከመጮህ የቤት ስራን መስራትና አገር ቤት ያለን ኃላፊነት ገብቶሻ በእጅ ላይ ያለን ኃላፊነት በአግባቡ መወጣት ይቀድማል ባይ ነኝ የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት የሳምንቱ ውስጥ ከተሰሙ ትኩረት ከተደረገባቸው ዜናዎች መካከል የመረጥነውን እየተወያየንበት ነው ያለነው የኒኩሊየር ስጋትና የሶስተኛው የዓለም ጦርነት መቀስቀስ እንዲሁም ደግሞ በኢትዮጵያም የድርቁ የረሃቡ የስደቱ እንዲሁም ደግሞ በሱዳን በኩል የተከሰቀሰው ጦርነት እነዚህ ሁሉ ስጋቶች ናቸው አሳሳቢ ሁኔታዎች ናቸውና በዚህ ላይ ሐሳብ ይኖራችኋል ብለን እናስባለን ኮሜንቱ ላይ ጽፉልን ደስ ይለናል እንጨቀጭቃችኋለን ላይክ ማድረግን አትርሱ ለአዲስ ቀኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉና የደውሏን ምልክት ተጫኑ እለታዊ ዜናዎቻችን ይደርሷችኋል የተለያዩ ዝግጅቶቻችን ወደ እናንተ ይደርሳሉ አብራችሁን ቆዩ የሚገርመው ገዝሽ በቀደም አቶ ደመቀ መኮንን ነው አይደል የሚገርመው ገዝሽ የሚገርም ገዝሽ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የኤችአርን 6600 ዲያስፖራው እንዲቃወም ጥሪ አቅርበው ነበር እየተማጸኑ ነበርና
ይሄ የኤችአር 6600 ቢጸድቅ ማን ነው ተጠቃሚ ማን ነው ተጎጂ? ማን ነው ተጠቃሚ ማን ነው ተጎጂ? በኤችአር 6600 የሚለው ነገር በዝር ህጉ በጣም እውነት ለማናገር በጣም ዝርዝርና በጣም አደገኛ ውጤት የሚያስከትል ህግ ነው ከጸደቀ። ከዚህ በፊት የነበሩት ህግጋቶች በቲፒኤንኤፍ ላይም ቀርቦ የነበሩ ረቂቅ ህጎች እንደዚሁ ኤችአር በሚል ነው የሚታወቁት ሳይጸድቁ ቀርተዋል። የመጨረሻው ሌቭል ላይ ደርሰው ሁሉም ሳይጸድቁ ነው የቀሩት። 2016 ላይ ሊወጣ የነበረውም እንግዲህ ለውጥ በመምጣቱና የነ ዶክተር አብይ መንግስት በመምጣቱ ምክንያት ተፈጻሚ ሳይሆን ቀርቷል። ከዚህ ይሄኛውም እንደዛው አሁን ተላልፏል ብለዋል። እንግዲህ ዛሬ ሊሰማ የነበረው ተላልፏል ብለዋል። በራሳቸው ምክንያት አስተላልፈውታል። ዞሮ ዞሮ ግን እንዲያሉ ህጎች ሳይሆን መፈራት ያለባቸው መፈራት ያለበት ህዝብ ነው። አቶ ደመቀም ሆኑ ጠቅላይ ሚኒስትር አብይ ሊረዱ የሚገባው ሊያከብሩ የሚገባው ትኩረት ሊሰጡት ግድ ሊሉት የኔ ማል ይሄ ኃላፊነቴ ነው ብለው ሊቀበሉት የሚገባው ዋናው ጉዳይ ስልጣን ላይ ያወጣቸው በምርጫ ካርድ መርጦ አስተዳድሩኝ ምሩኝ ከሌሎቹ ሁሉ እናንተ እንድትመሩኝ መርጫለሁ ብሎ ኃላፊነት የሰጣቸው ህዝብ ደህንነትና ጤንነት ነው ሊያሳስባቸው የሚገባው። የሚሞተው ዜጋ ከመጥፍ ሳይቆጥር የሚሞተውን ዜጋቸውን ሳያከብሩ የሚራበውን ዜጋቸውን ሳያበሉ ለብቶቻን እንዲህ ባለ ምስቅልቅል ፖለቲካዊና ኢኮኖሚያዊ ሁኔታ ውስጥ የሚኖር ዜጋቸው ጉዳይ ሳያሳስባቸው አሜሪካ ያወጣችው ህግ ካሳሰባቸው ጉዳያቸው ከዜጎቻቸው ደህንነት ሳይሆን ከአሜሪካ ከምትልከው ጥቅማ ጥቅም ወይም ደግሞ አሜሪካ ተሰጠኛለች ስልጣን ላይ ለመቆየት የአሜሪካን ያስፈልገኛል ከሚሉት የአሜሪካን ድጋፍ ላይ ነው ማለት ነው ዋናው ትኩረታቸው ያለው። ዋናው ትኩረታቸው የዜጎቻቸው ጉዳይ ከሆነ አሜሪካ ኤችአር 6600 አጸደቀችም አላጸደቀችም they have to be responsible to their own people. አሜሪካንን ከመለማመጥ በሀገር ውስጥ የሚፈጠረውን የሰብአዊ መብት ጥሰት በማስቆም እኛ የምንችለውን የሰብአዊ መብት ጥበቃ አድርገናል። ዜጎች አልሞቱም። ዜጎች ሳይሞቱ ዜጎች ሳይራቡ እናንተ እንዴት ልትከሱን ትችላላችሁ ነው ማለት ያለባቸው። ገብቶሻል? የችግሩን ስርና መሰረት ሳይፈቱ ሳያደርጉ አሜሪካ ለምን ህግ ታወጣለች ማለት ግን እኛ ምን ሰራውን ስህተት በአደባባይ ሸፈኑልን ለኛ ስተት አው እናንተ ችግር ማን ነው ቆሻሻ ጣራጊ ሆኑልን የሚል ያልተገባ ኢሞራል የሆነ ጥያቄ ነው ማለት ነው። ኢትዮጵያውያን አንድነት ይመጣል ብለው ባሰቡበት ሰዓት የኢትዮጵያ መንግስት በትክክል የኢትዮጵያ መንግስት ነው ለዜጎቹ የሚያገባው መንግስት ነው ብለው ባመኑ ሰዓት አይተሻል ኖ ሞር እንቅስቃሴ በተጣራ ሰዓት ነቅሎ ወጥቶ ድጋፉንና ከኢትዮጵያ ጥቅም ጎን መቆሙን አሳይቷል። ነገር ግን ጠቅላይ ሚኒስትሩ በገና የጠሩትን ዲያስፖራ ውሃ ቸልሰውበትና ከጥቅም ውጭ አድርገው ሲያባረሩት ያን ጊዜ የተፈጠረውን ጋፕና ቅሬታ ዛሬ ነፍስ ግቢ ነፍስ ውጭ በሆነ ሰዓት ወጣቹ ተቃውሞልን ማለት አግባብም አይደለም መጠበቅም አልነበረባቸው። ወጣም ወረደም ግን እኔ እምለው ምንድነው አሜሪካን በኢትዮጵያ ጉዳይ መግባቷን አጥብቀን መቃወም አለብን። አሁንም ሆነ ወደፊት በሌሎች ሀገሮች ጣልቃ መግባት አሁን የዓለምን ህዝብ ያስከፈለ ያለውን በዩክሬን ያየነው ነው። በሌላ ሀገር ጉዳይ ጣልቃ መግባትና የሌላን ሀገር ሉዓላዊ መብት መጣስ ዩክሬን ላይ ያስከተለው ውጤት ሁላችንንም አፌክት አድርጎናል አይደል? ዓለምን ሁሉ አፌክት አድርጓል። የዓለምን ኢኮኖሚ አናግቷል። የሰው ልጆችን ግንኙነት አበላሽቷል። የበርካታ ሺዎችን
ሞት አስከትሏል፣ የሚሊዮኖችን መፈናቀል አስከትሏል፣ ገና ደግሞ ይቀጥላል አልቆመም። ሀገሮች ጣልቃ መግባት እንዲሁ ዝም ብለሽ እንደዋዛ የምታዩ ጉዳይ አይደለም። አሜሪካን በኢትዮጵያ ጉዳይ ላይ ጣልቃ መግባቷ እጅግ አምረረን እንቃወማለን። ነገር ግን አሜሪካን ወርልድ ኦርደር በሚባለው ስርዓት ውስጥ ያላትን የኢኮኖሚ የበላይነት በመጠቀም ያላትን የሚሊተሪ የበላይነት በመጠቀም በሌሎች ሀገሮች ጣልቃ ስትገባ ኢትዮጵያ የመጀመሪያ ሀገር አይደለችም። በኢራን ገብታለች፣ በኢራቅ ገብታለች፣ በሊቢያ ገብታለች፣ በየመን ገብታለች፣ በቻይና ገብታለች፣ በቪየትናም ገብታለች፣ በብዙ ሀገሮች ጉዳይ ጣልቃ ገብታለች። ያም ያስከተለው ውጤት አሜሪካን ላይ አሁን በተግባር እየታየ ይመስለኛል። ብዙ አሜሪካውያንንም ይሄንን የሚቃወሙ በርካታ አሜሪካውያን አሉ። ስለዚህ እኛ ይሄንን ሐሳብ ከሚቃወሙ አሜሪካውያን ጋር ይሄን ሐሳብ ከሚቃወሙ ኢትዮጵያውያን ጋር ሁሉ ቆመን ማውገዝ መቻል አለብን ብያምናለሁ። ነገር ግን መሰረታዊው ችግር መፈታት ያለበት ከአሜሪካ በአሜሪካ ህግና በአሜሪካ ምክር ቤት ሳይሆን በእኛው ምክር ቤት ኢትዮጵያውያን መርጠው ባቋቋሙት ፓርላማ ውስጥ ባለው ምክር ቤት ነው መፈታት ያለበት። ያ ምክር ቤት የሀገሪቱ ዜጎች ደህንነት የማስጠበቅ ከሁሉም በላይ የዛን ሀገር ህዝብ ደህንነት የማስጠበቅ ኃላፊነት አለበት። ይሄን ኃላፊነት የማይወጣ መንግስት ገመናን ሸፍኑልኝ ብሎ ዜጎቹን ሊጠይቅ የሞራል መብት ማይኖረው ማለት ነው። ስለዚህ ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ደመቀ መኮንን ምንም እንኳን እንደ መሪ መጠየቃቸው ትክክል ቢሆንም ወደ ኋላ ተመልሰው ግን ምንድነው ኢትዮጵያውያን ለኢትዮጵያውያን ማድረግ ያለብን ምንድነው የሰራነው ስህተት? ምናልባት ይረሳታል ኢትዮጵያስ ቢረሳዋል የተደረገው ነገር ስለሚባል ምናልባት እንግዲህ ረስተው ይሆናል ብለው ይሆናል። የኢትዮጵያ ፖለቲካ እንግዲህ የሚመራው አሁን በታወቀ አይዲዮሎጂ አይደለም። በታወቀ ይሄ ነው ብለሽ በመታስቀምጪ ፎርሙሌተድ በሆነ A+B=C ብለሽ በመታስቀምጪ ፎርሙላ ሳይሆን የሚመረው ምናልባት በስማ በለውና በተገለጠልኝ ማለት በዘፈቀደ ማለት ነው። ምናልባት ህይወትሽን በእያንዳንዱ ለሊት ባየሽው ህልም ላይ ተመስርተሽ እንደምትመሪው ማለት ነው። ለትሽ ትላንት ለሊት ምን አይቻለሁ ስለዚህ ዛሬ የሚያጋጥመኝ ምንድነው? በህልሜ ትላንትና ባዶን ስራ የተሸከመች ሴትዮ አይቻለሁኝና በቃ ዛሬ ቀን የተበላሸ ነው ቤቴ ቁጭ ብዬ ለዋል እንደሚለው አባወራ ወይም ጧት ሶጣ በሬ ላይ የሆነ ደንቃራ ተቀምጦብኛል ስለዚህ ዛሬ ከቤቴ መውጣት የለብኝም እያለ እንደሚያደርግ ኋላ ቀርሰው አይነት ይመስላል የኢትዮጵያ ፖለቲካ አካሄድ። ምክንያቱም ይሄ ነው የምትዩ የፕሮግራም ይሄ ነው የምትዩ የአይዲዮሎጂ የለው ማለት ነው። ወይ በሙሉ በሙሉ በጠቅላይ ሚኒስትሩ ኢሉዥን ላይ የተመሰረተ ነው በሳቸው እይታና በሳቸው ፍላጎት ላይ የዛ ሁሉ የ110 ሚሊዮን ህዝብ ፍላጎት በሳቸው መብት በሳቸው ፈቃድ በሳቸው እይታ ላይ የተመሰረተ ነው። አለም ደግሞ ከጀርባ ሌላ እኛ የማናውቀው አይነት የፖለቲካ መዘውር አለ ማለት ነው። እና ኢትዮጵያ ውስጥ ያለው ትርምስምስ ሊፈታም ሊቆምም የሚችለው በህግ የበላይነት ላይ የሚያምን ሲስተሚክ የሆነ በደንብ ስርዓታዊ የሆነ መዋቅር ተበጅቶ ሁሉም አካውንታብል በሆነ መንገድ ተጠያቂነት ሲኖረው ከታች ከቀበሌ አንስቶ እስከ ፌደራል አናት ድረስ ከጠቅላይ ሚኒስትሩ ድረስ ቼክ ኤንድ ባላንስ ያለው ህጋዊ ስርዓት ሲቋቋም ብቻ ነው። አለዛ በወያኔም ዘመን እንደነበረው በጠርናፊና እዝን በተከተለ ከላይ የወረደ ሁሉ እስከ ቀበሌ በሚወርድበት አይነት ጠርናፊ ነው የሚሉት እነሱ በዛ አይነት እዛው ያሰራል ኮማንድ ሲስተም መመራት አለበት። አለዛ ደግሞ ሉዝ ከሆነና ዲሞክራቲክ ሲስተም ከሆነ ደግሞ በሲስተም መመራት አለበት። ሲስተሙ እርስ በርሱ እየተናበበ እርስ በርሱ ቼክ እየተደራረገ የሚሰራ መሆን አለበት። አለዛ ምንድን ነው የሚሆነው? አሁን እንደምናየው በዘፈቀደ የሚካሄድ የተበታተነ ማንንም ማዳመጥበት የሁካታና የቱማታ
ሀገር ሆኖ ነው የሚቀጥለው። አዎ ትላንት እስከ ቀበሌ ድረስ ሌላው ደግሞ በቀበሌ ከላይ እስከታች ስብሰባ ነበር። ሰዎች የሚያስፈልጋቸውን ነገር ህዝቡ የሚያስፈልገውን ነገር ምን ያስፈልገዋል ምን መደረግ አለበት የሚለውን በግልጽ አስቀምጡን። በዚህ ላይ ደግሞ አዲስ አበባ ላይ ግማሹ እየታሰረ ነው ያለው። በዚህኛው በኩል ደግሞ እንደገና ስብሰባ ተብሎ እየተሰበሰቡ ነው። አዲስ አበባ በተመለከተ እንግዲህ ጥርት ያለ የሂድን አጀንዳው በአደባባይ ወጥቶ አዲስ አበባ የማን ናት? አዲስ አበባ የኦሮሞናት አዲስ አበባ የከሌናት የሚለው ጥያቄ ህጋዊ በሆነ መንገድ ምላሽ እስካላገኘ ድረስ አዲስ አበባ ችግር በዚህ ሁኔታ መቀጠል አይቀርም። ያ ችግር እንዲፈታ ይፈልጉ ያላቸውን ኢንፍሉዌንስ ያላቸውን የኢኮኖሚ በላይነት ያላቸውን የኃይል በላይነት ከሌላው መብለጡን እርግጠኛ ሲሆኑ ሙሉ በሙሉ ሰጥ ለጥ አድርገው ይቆጣጠሩታል። አሁን 50 ሺህ ወታደር ሊመለመልበት አዎ ፍራት ሊጀመር ነው። 50 ሺህ ወታደር ይመጣል። ስለዚህ ሙሉ በሙሉ ኮማንድ ሆነ በሚሊተሪ አስተዳደር ውስጥ የወደቀ ከተማ መሆኑ አይቀርም። አንለስ የአዲስ አበባ ህዝብ አይ እምቢ ብሎ ተቃውሞ እስካልገለጠ ድረስ ሰባው ላይ ከተሰሙት ነገሮች ይሄ 50 ሺህ ፖሊሶች ከሌላ ቦታ ይመጣሉ ሲባል እንዴ እኛ ካስቴቶች መካከል ነው እንግዲህ እኛ እየጠበቅን አይደለም ወይ ማታማታ አካባቢያችንን እየጠበቅን አይደለም ወይና ለ50 ሺህ ለጥበቃ የሚሆን ፖሊስ አዲስ አበባ ታጣለችው የሚል ጥያቄ ማንስተው ነበር። አዎ አዲስ አበባ ከዚህ በፊትም ደጋግመን አንስተናል። አዲስ አበባ ራሷ ለቻለች ሀገር አይደለችም። ማንንም የመጣን እንደፈለገ የሚጋልባት የራሷ የሆነ ኦቀና የሌላት በቀላሉ በጠቅላይ ሚኒስትሩ የምትዘወር ሀገር ነች። በዛ መንገድ ስለአዋቀሯት መጀመሪያም ስትዋቀር ስለዚህ ያ ወጥቶ ራሷን የቻለች ኦቶኖመስ ከተማ ስካልሆነችና ራሷን ማስተዳደር ስካልቻለች ድረስ በሌሎች የፖለቲካ ፍላጎት የምትዘወር ከተማ ነው የምትሆነው ማለት ነው። የአዲስ አበባም ሰው ጠጠር መሆኑ የዳማ መጫወቻ ጠጠር ሆኖ መቀጠሉ የማይቀር ነው። ስለዚህ የአዲስ አበባ ሰው ሲጀመር የአንድ ከተማ ነዋሪ መሆኑን አረጋግጠሽ ፖለቲካዊ መብቱን አክብረሽ ከዛ በኋላ የመረጠው ሰው የመረጠው ፓርቲ የመረጠው ቡድን እንዲያስተዳድረው ራሱ እንዲመርጥ መብቱን እስካልሰጠሽው ድረስ በዛው በተለመደው ጫፍላቂ መንገድ ነው የሚቀጥለው ማለት ነው። ቀበሌዎች እንደምታውቂው በአብዛኛው የከተማው ሰው ምን ይላል የሚለውን ሐሳብ መሰብሰቢያ መድረኮች ናቸው እንጂ ያስተዳደር ክልሎች አይደሉም። ወይ ባግባቡ እንኳን የቀበሌ መታወቂያ መስጠት የማይችሉ ያስተዳደር ክልል አንድ መታወቂያ ለማግኘት ሳምንት ሁለት ሳምንት የሚያመላልስሽ አስተዳደራዊ አካል ምንድነው ስራው? በሚኒመም ስራ ይሄን መታወቂያ መስጠት ነው ለዜጋ ወይ ለነዋሪ። ይሄንን ማድረግ የማይችል አካል ሰብስቦ ከተማው ምንድነው ያለው ፍላጎት ምንድነው የምታስበው ብሎ መሰብሰብ የሚችል አይመስለኝም። ያንንም ካደረገ የሚፈልገው ሰው ምን ይላል የሚለውን ለማዳመጥና ምንሽ ለመሰለል ልክ ቲፒኤልኤፍ ያደርግ እንደነበረው ሐሳብ ያነሳሉ፣ ተናገሩ፣ ሐሳባችሁን እንሰማለን ይላሉ። ሰው በንዴት በቁጣ ይናገራል፣ ሐሳቡን ይገልጻል፣ እሱን ሪከርድ ያደርጋሉ። ስለዚህ ሰው የሚፈልገው ይሄንን ነው ይላሉ። ሰው የሚፈልገውን ሳይሆን ተቃራኒን ያደርጋሉ። ሁሌም እንደዛ ነበር። ጥያቄው ዜጋ ነው ማልሽውን ለናል። ስለዚህ በዚህ መንገድ ነው ይሄ ነው የተባላቸውና ይሄ ስርዓት ሊቀየር የሚችለው አካውንታብል የሆነ ስርዓት ከተማው ማግኘት ሲችል ነው። ዞሮ ዞሮ የኢትዮጵያ ፕሮብሌም የዓለም ፕሮብሌም ዛሬ በተነሳናቸው ጉዳዮች በጣም ውስብስብ ናቸው። መነሻቸውም ውስብስብ ነው፣ መድረሻቸውም ውጤታቸውም ውስብስብ ነው። እንግዲህ ከጥሩ ሳምንት ምን እንደሚወልድ ደግሞ ከባድ ነው። እንግዲህ ያው ጦርነቱ በርዶ የኒኩለር ፍንዳታውም ሳይደረግ የሶስተኛው የዓለም ጦርነትም ሳይቀሰቀስ ሰላሙን እንዲመጣ ነው ምንመኘው ማለት ነው። ምኞታችን እንደዛ ነው። ትላንትና ማታ ቲቪኦ የሚባል የዚህ ኦንታሪዮ ቴሌቪዥን አለ አይደለም ብዙ ጊዜ የምናየው እና እዛ ላይ በዚሁ ጉዳይ ላይ በተለይ በሳይበር ጥቃት ላይ ባለሙያዎች እየተወያዩ ነበር እና አንደኛዋ ሴት ተወያይ ነች
ሁለቱ ሶስቱ በሚሊተሪ ኢንተለጀንስ ዘርፍ ያሉ ባለሙያዎች ናቸው፣ ጻፊዎች ናቸው። እቺኛው አሴት መሳይበር ዘርፍ ያለች ነች እና በጣም የሚገርም ነው። በፍጹም አለች ዓለም በኒኩለር አትጠፋም፣ የሳይበር ጦርነት ማይቀሰቀስ አለች። እንደሚታሰበው የሳይበር ጦርነት መቀስቀስ ቀላል ጉዳይ አይደለም። ሳይበር ጦርነት የሚባለው ቢቀሰቀስ አለች ማኑ ምንም ያተርፈው? አንደኛ ያንን ሁሉ አንዳንዴ የሩሲያን አቅም አጋነን ገምተናል። የሩሲያ አቅም እንደምናስበው በጣም የተጋነነ ዓለም ስጋት ላይ ሊጥል የሚችል አይደለም። ውስን ነው። ተመልከቱ ዩክሬን ገብታ ወገቤን እያለች ነው። ያን ያህል ይሄን ያህል መድከም አልነበረባትም። ሩሲያን የሚያህል ዓለምን የሚያሰጋ ጦር አላት ተብላ የምትታሰብ ሀገር አንዲት ሀገር ውስጥ ገብታ ይሄን ያህል መቸገር አልነበረባት። በአንድ ጊዜ ከሰሜን እስከ ደቡብ አድርጋ ኮንትሮል አድርጋ መንግስት ቀይራ ኮንትሮል ማድረግ መቻል ነበረባት። ለዛውም በአንድ ወቅት በራሱ አስተዳደር ስር የነበረች ሀገር ማለት ነው። እና እንደሚታሰበው ቀላል ነገር አይደለም። ስለዚህ ዓለም እንዲህ በቀላሉ አትጠፋም፣ የሳይበር ጦርነትም እንደዚሁ በቀላሉ አይከሰትም አለችና ስለዚህ ዝግጅቱን ወይይቱን በዚሁ መንገድ እንጨርሰው። ስለዚህ አትጨነቁ ብላለች። ስለዚህ ተስማምቶኛል ሐሳቧ። ምክንያቱም በየቀኑ ክፋትን በየቀኑ ጥፋትን እየሰማን በመኑል በመናደርበት ሀገር እንዲህ ፖዚቲቭ መፍትሄ ይዞ የሚመጣ ባለሙያ ሲገኝ ተመስገን ይባላል። አዎ እንግዲህ እግዚአብሔር ማለ ደግሞ ማለት ነው። ስለዚህ መልካሙን እንዲያመጣልን ምኞታችን ነው። እኛ ክፋት ለማውራት ወይም ደግሞ ክፉ ለማውራት ፈልገን አይደለም። ዜናው ዓለሙ ይሄው ስለሆነ ታይታ ስንነሳ ሁሉም በስጋት ነው አይተዋጠው እኮ የግድ ነው። በቃ ሳምንት ውስጥ ይራገብ የነበረው ስጋት ይራገብ የነበረው ወሬ ይሄ ነው። ስለዚህ ይሄ ሁሉ አልፎ ህይወት መቀጠሏ አይቀርም። ለማንኛውም የሳምንቱ የመነጋገሪያ ዜናችንና ጉዳያችን ይሄው ነበር። ስላዳመጣችሁን ስለተከታተላችሁ እናመሰግናለን። አሁን ምን እንዳትረሱ አይደል? አትርሱ አውጣችሁ ላይክ ማድረግን አትርሱ። ላይክ ማድረጉ ቁጥር ቤተሰብ ትሆናላችሁ። ላይክ ባደረጋችሁ ቁጥር ፕሮግራሞቻችን ለብዙ ሰዎች ይደርሳሉ፣ ፖፕ አፕ ያደርጋሉ ጉግል ላይ ዩቲዩብ ላይ። ስለዚህ ላይክ አድርጉ፣ ሼር አድርጉ፣ አጋሩልን። ሰብስክራይብ በማድረግ ደግሞ ቤተሰብ ሁኑ እና ስለቆያችሁ አብራችሁን እጅጋግ እናመሰግናለን። እስከ ሳምንት ሰላም ሁኑ።